ጤና ይስጥልኝ፣ እንደምላችኋል የተከበራችሁ ተመልካቾቻችን። ከዚህ ከድምፅ ወያነ ቴሌቪዥን የአማርኛ ቋንቋ ስርጭታችን እንሆ ጀምረዋል። ከሰዓቱ ዜናዎች ጋር ትዕግስት ያለሙ አብራችሁን ቆዩ። ህወሓት ለፖለቲካ ጥቅም ሲል ሰዎችን የመግደል አማራጭ የሚከተል ድርጅት አይደለም ሲሉ የህወሓት ስራ አስፈጻሚ ኮሚቴ አባል አቶ ጌታቸው ረዳ ተናገሩ። አቶ ጌታቸው ረዳ ከቢቢሲ ፎከስ ኦን አፍሪካ ጋር በነበራቸው ቆይታ በሀገሪቱ ውስጥ እየተከሰቱ ላሉ ችግሮች ተጠያቂው ጠቅላይ ሚኒስትር አብይ አህመድ ናቸው ብለዋል። ደሴ አሸናፊ ተጨማሪ አለው። የአርቲስት ሀጫሉ ሁንዴሳ ግድያ ጋር ተያይዞ በሀገሪቱ በተቀሰቀሰው ሁከትና ግርግር የሞትና የንብረት ውድመት አደጋዎች እየደረሱ ይገኛሉ። ይህንን ተከትሎም በስልጣን ላይ ያለው ኃይል ከሁከቱና ግርግሩ ጀርባ የህወሓትና የኦነግ ሽኔ እጅ አለበት እያለ እየወነጀለ ይገኛል። ውንጀላውን በተመለከተ ከቢቢሲ ፎከስ ኦን አፍሪካ ጋር በስልክ ቆይታ ያደረጉ የህወሓት ስራ አስፈጻሚ አባል አቶ ጌታቸው ረዳ ህወሓት ለፖለቲካ ጥቅም ሰዎችን የመግደል አማራጭን የሚከተል ድርጅት አይደለም፣ ስለዚህ ህወሓትን በሀጫሉ ግድያ መክሰስ ነጭ ውሸት ነው ሲሉ ክሱን አጣጥለውታል። በሀጫሉ ግድያ ህወሓትን መክሰስ ነጭ ውሸት ነው። ህወሓት ለፖለቲካ ጥቅም ሰዎችን የመግደል ፍላጎት ያለው ፓርቲ አይደለም። እንደዚህ አይነት ፍላጎት ቢኖር በፖለቲካው ከፍተኛ ሚና ያላቸው ሰዎች ነበሩ። ስለዚህ ህወሓት ለፖለቲካ ፍጆታ ግለሰቦችን የሚገድል አይደለም። የሀጫሉ መልእክት የነበረው ቀጥታ ለአብይና በዙሪያቸው ላሉ ነው እንጂ ለህወሓት አልነበረም። አርቲስት ሀጫሉ ሁንዴሳ ከመሞቱ በፊት ያስተላልፈውን መልእክት ተከትለው የሀጫሉን እንቅስቃሴ የሚቃወሙ ሰዎች እንደነበሩና ይህም የሚጠቁመው ወደ ጠቅላይ ሚኒስትሩና በዙሪያቸው ወደ ያሉ ሰዎች ነው ያሉት አቶ ጌታቸው በአሁን ጊዜ በሀገሪቱ ለሚከሰቱ ማናቸው መጥፎ ነገሮች ህወሓትን ተጠያቂ ማድረግ የተለመደ ጉዳይ ቢሆንም ጠቅላይ ሚኒስትሩ በሀገር ውስጥ እየተከሰቱ ላሉ ችግሮች ተጠያቂ ናቸው ብለዋል። በአሁኑ ጊዜ በሀገሪቱ ለሚከሰቱ ማናቸውም መጥፎ ችግሮች ህወሓትን ተጠያቂ ማድረግ የተለመደ ጉዳይ ሆኗል። በአንጻሩ ጠቅላይ ሚኒስትሩና አመራራቸው ነው በሀገሪቱ ሁከትና ግርግር እንዲፈጠር እያደረገ ያለው። ይህም በህገ ወጥ መንገድ ስልጣኑን ለማራዘም ሲል የሚያደርገው ነው። በሀገሪቱ እየተፈጠሩ ያሉ ቀውሶች ከገዢው ፓርቲ አቅም በላይ እንደሆኑ የገለጹት አቶ ጌታቸው እነኚህን ችግሮች ለመፍታት በገዢው ፓርቲና በህወሓት መካከል ብቻ ሳይሆን በሁሉም ፖለቲካ ፓርቲዎችና ቡድኖች መካከል ተቀራርበው በመወያየት ብቻ መፍትሄ ማምጣት ይቻላል ብለዋል። በሀገሪቱ እየተፈጠሩ ያሉ ቀውሶች ከገዢው ፓርቲ አቅም በላይ ናቸው። በገዢው ፓርቲና በህወሓት መካከል ብቻ ሳይሆን ሁሉም ፓርቲዎች ተቀራርበው በመወያየት ብቻ ነው መፍትሄ ሊመጣ የሚችለው። የአካባቢያችንን ሰላም በመጠበቅ ከፌዴራል መንግስት የሚሰነዘርብንን ሁለንተናዊ ፈተና በንቃት እንመክታለን ሲሉ የኩሓ ክፍለ ከተማ ነዋሪዎች ተናገሩ። ነዋሪዎቹ መላ የኢትዮጵያ ብሔር ብሔረሰቦችና ህዝቦች አንድነታቸውን በማጠናከር ለህልውናቸው በጋራ መቆም አለባቸው ብለዋል። ማሾ ንጉሰ ተጨማሪ አለት። በኢትዮጵያ በአሁን ጊዜ ያለው የፖለቲካ ሁኔታ የህዝብን ህልውና ለአደጋ ያጋለጠና አህዳዊ ስርዓትን የተላበሰ እንደሆነ ብዙዎች ይስማሙበታል። አሁን ያለው የመንግስት አካሄድ ጥፋቶች ወደ አንድ ወገን በማላከክ ሀገሪቱ ወደማትወጣበት ማጥ የሚከት ነው ሲሉ የኩሓ ክፍለ ከተማ ነዋሪዎች ለድምጽ ወያነ ተናግረዋል። ወደ ያልተፈለገና ወደ አህዳዊ መንግስት እየጎተተ አገሪቷን በኢኮኖሚ በማንኛው ነገር ወደ ኋላ እያስቀረ ወደማንወጣው ጦርነት እየጎተተን ነው ያለው ሰውዬው። ግራ የሚያጋባ ሁኔታ ነው። ምክንያቱም አጀማመሩና አሁን ያለበት ሁኔታ ብዙም ህዝቡ ወደማይረዳውና ወደ ሽብር እየሄደ ይመስለኛል። ሲበሉ ወያነ ነው፣ ሲነሱ ወያነ ነው፣ ሲሄድም ወያነ ነው። ስራቸው እሱ ስለሆነ ነው፣ ጥቅም ስለሆነባቸው ነው። ስለዚህ ለጥቅም ሲባል የፖለቲካ ስህተት እየተሰራ ነው። የት ይደርሳል እንደዚህ ብሎ አብረን እናየዋለን።
በተለይም የትግራይ ህዝብ ለማዳከምና ከሌሎች የኢትዮጵያ ህዝቦች ያለውን መልካም ግንኙነት ለማጥፋት የሚደረግ ከንቱ ሙከራ አዲስ አይደለም ያሉት ነዋሪዎቹ፣ ይህ የመንግስት ድክመት ቁልጭ አድርጎ የሚያሳይ ቢሆንም ለትግራይ ህዝብ ግን ስጋት ሊሆን እንደማይችል ገልጸዋል። የጣሊያንም ተመክተዋል፣ የደርግም ተመክተዋል፣ የሻቢያም ተመክተዋል፣ አሁን እንመክተዋለን። ምንም ስጋት የለውም። በዚህ ልንሰጋም አንችልም። በትግራይ ህዝብ ላይ ሌላ ህዝብ እንዲያምጽ ነው የሚፈልገው ያለ። ግን የኢትዮጵያ ህዝብ በጣም የበሰለ ህዝብ ስለሆነ እንዲህ ያለ አመጽ ውስጥ አይገባም። ግን ያንን መንግስት ራሱን እያጋለጠ ነው ያለው። መሞት የማይገባው ሰው ይሞታል እንጂ መጥፋት የማይገባው ንብረት ይጠፋል እንጂ አብይ በስልጣን ላይ የትም ሊደርስ አልችልም። ሰሞኑን የህዝብ ድምጽ የሆኑትና ህዝቡ ትክክለኛና ወቅታዊ መረጃዎችን የሚያገኙባቸው የመገናኛ ብዙሃን የሳተላይት ስርጭት እንዲቋረጥ የተደረገበት ሂደትም አግባብነት የጎደለውና ህዝብ ላይ ጥቃት እንደመሰንዘር የሚቆጠር ድርጊት ነው ብለዋል። የሌላው የበላይነት የሌላው ብሔር የበታችነት አድርጎ የሚያንጸባርቅ የሚያስተላልፍ የሚያስተጋባ ሚዲያ ካለ በእኔ እምነት መዘጋት አለበት ብያምናለሁ። አሁን ግን ያለው ሁኔታ ምንድን ነው? ባንድ ብሔር ላይ ፎከስ አድርገህ በተለይ በትግራይ ህዝብ ላይ የሚደረገው ተጽዕኖ በጣም አሳሳቢ ሁኔታ ላይ ነው ያለው። የኢትዮጵያ ብሔር ብሔረሰቦችና ህዝቦች ለዘመናት ያዳበሩትን የመቻቻልና የመከባበር ባህል በማጠናከር ለህልውናቸው ፈተና የሆነውን ኃይል በጋራ መመከት አለባቸውም ብለዋል። በህዝብ ላይ እየቀለደ በህዝብ ላይ እያሾፈ መኖር የለበትም እና ህዝቡ የኢትዮጵያ ህዝብ አጠቃላይ ይሄንን መንግስት በቃ ማለት መቻል አለበት። አንደኛ አካባቢውን ነቅቶ መጠበቅ፣ ሁለተኛ ነገር እንደገና እንደ በፊቱ እንደ መጀመሪያው በትዕግስት ሁኔታዎችን በትዕግስት አይቶ ተረጋግቶ ሁኔታውን የሌላውን ብሔር መብት ሳይረግጥ የራሱን መብት እያከበረ በትዕግስት መጠበቅና ሁኔታውን በትዕግስት መከታተል አለበት። እንደ ዜጋ እንደ ሀገርም በሚገባ ንብረት ሳንጎዳ ግለሰው ሳንጎዳ ለሀገሩ የሚመጥንና ጠቃሚ የሚባለው ሀሳብ በመመንጨት በመደራጀት እንታገለው ይገባዋል። በኮሮና ቫይረስ ወረርሽኝ ምክንያት በባህልና ኪነ ጥበብ ዘርፍ የተሰማሩ ባለሙያዎች ከፍተኛ ጫና እየደረሰባቸው እንደሆነ ተገለጸ። የትግራይ ክልል ባህልና ቱሪዝም ቢሮ ዘርፉን ለማነቃቃት አዲስ እቅድ ነድፎ የተንቀሳቀሰ መሆኑን ጠቁሟል። ተወልደ ብርሃን ሰለሞን ተጨማሪ አለው። የኮሮና ቫይረስ ስርጭት የዜጎች እንቅስቃሴ በመገደብ በማህበረ ኢኮኖሚ ላይ ከፍተኛ ተጽዕኖ እያሳደረ ይገኛል። በመሆኑም የትግራይ ክልል ባህልና ቱሪዝም ቢሮ ኮሮና ቫይረስ በባህልና ኪነ ጥበብ ላይ እያደረሰው ስላለው ተጽዕኖ በእቅድ የታገዘ ፕሮግራም በመቅረጽ ችግሮችን ለመፍታት ኢላማ ያደረገ ከባለ ድርሻና ሌሎች የሚመለከታቸውን አካላት የውይይት መድረክ አካሂደዋል። በመድረኩ ላይ ለተሳታፊዎቹ የኮሮና ቫይረስ ስርጭት በማህበራዊና ኢኮኖሚያዊ ዘርፍ ላይ በተለይም የኪነ ጥበብ ማህበረሰብ ስራቸውን በአግባቡ እንዳይሰሩ የተቸገሩበት ሁኔታ እንዳለ ተገልጿል። በዘርፉ እየታዩ ያሉት ችግሮች በስትራቴጂካዊና ዲጂታላይዜሽን በታገዘ መልኩ እንዲንቀሳቀሱ በሚያስችልና ኢንዱስትሪውን በሚገባ ለማነቃቃት ጥረት ለማድረግ ያለመ መድረክ ስለመሆኑን በትግራይ ክልል ባህልና ቱሪዝም ቢሮ የባህል ልማት አስተባባሪ አቶ ዳዊት ትኳቦ ተናግረዋል። አላማው ኢንዱስትሪውን ማነቃቃት ነው። ኢንዱስትሪውን ሊነቃቃና ወደ ነበረበት ሊመለስ ከሆነ ደግሞ የሚመለከታቸው አካላት የተለያዩ አካላት አሉ። እነዚህን እዚህ ውይይት ጠርተን አወያይተናቸዋል። በዚሁ መሰረትም የየድርሻቸው እንደሚወስዱና ለዚሁ ዘርፍ አሁን ለማነቃቃትም የየራሳቸው ድርሻ እንደሚጫወቱ እያመላክቱ ነው ያሉት። የመድረኩ ተሳታፊዎች በበኩላቸው በአሁን ጊዜ የኮሮና ቫይረስ ወረርሽኝ ለዜጎች ህይወት አስጊ ከመሆን በዘለለ በማህበራዊና የአኗኗር ዘይቤም ያለው ተጽዕኖ ከፍተኛ በመሆኑ የትግራይ ክልል ባህልና ቱሪዝም ቢሮ የኪነ ጥበብ ዘርፍ ወደ ነበረበት ደረጃ ለመመለስ የሚያደርገው ጥረት አመስግነዋል። በባህል ቱሪዝም ይህንን ሀሳብ አዘጋጅቶ ስትራቴጂ ቀርጾ በአሁን በኮሮናው ባለበት ሰዓት ተባብረን ይህንን ኮሮና እየተከላከልን እንዴት ኑሯችን መለወጥ እንዳለብን፣ እንዴት ከአደጋው መከላከል እንዳለብን በኑሮ ደረጃም የሚያሳይ ስለሆነ እኔ ደስ ብሎኛል። ለቀጣዩ ሀሳብ እኛ ላነሳናቸው ሀሳብ አሁን ለተነሱ በከያኔውም በማህበረሰቡ ውስጥ ያሉ ችግሮች ያነሳናቸውን ችግሮች መፍትሄ እንዲኖራቸው መንገድ ይፈጥራል ተብሎም ስለሚታሰብ
በጣም አሪፍ ነው። የፌደራል መንግስት ለኪነ ጥበብ ዘርፍ የሰጠውን ትኩረት እዚህ ግባ የሚባል እንዳልሆነ የሚናገሩት የመድረኩ ተሳታፊዎች ለሌሎች ክልሎች ድጋፍ እንደሚያደርገው ሁሉ በብሔር ተለይቶ የሚደረገው ጫና እጅግ እንዳሳዘናቸው ገልጸዋል። አሁን እንደምንሰማ ከሆነ በሌላ ክልሎች የትግግዙንትን ቀጥሏል አለ ሲባል ሰምተናል። በእኛ እስካሁን የደረሰ ነገር የለም። ግን ደግሞ እዚህ ጋር ያለ አርቲስት ኢትዮጵያዊ ነው። ልክ እንደ ሌሎቹ ኢትዮጵያን የደረሳቸው መብቱ መድረስ ነበረበት። እስካሁን ግን ምንም ነገር የለም። ይሄ በጣም የሚያሳዝን ነገር ነው። ምክንያቱ ሁሉም ኢትዮጵያዊ እስከሆነ ድረስ ችግር እስካጋጠመበት ድረስ በብሔር መለየት አልነበረበትም። የትግራይ ነው እንደዚህ ነው ምናምን ማለት አልነበረበትም። ችግር ችግር ነው። ሁሉም መታገዝ ነበረበት። የኮሮና ቫይረስ ስርጭት ረዘም ላለ ጊዜ እንደሚቆይ እየተነገረ ባለበት ሁኔታ በተለያዩ መስኮች የተሰማሩ ባለሀብቶችና ሌሎች የሚመለከታቸውን የመንግስት ተቋማት ለአርቲስቶች ድጋፍ እንዲያደርጉ ባለሙያዎቹ ጥሪ አቅርበዋል። አርቲስቱ ቆዋሚ የሆነ ነገር ያስፈልጓል። የስራ እድል ቢሆንም ማለት ነው። ይሄ ነው ስጡን እያለን ያለ ነው። የተለያዩ የዘርፍ ኃላፊዎች አሉ፣ የዳአንት አሉ፣ የማኒፋክቸሪንግ አሉ፣ የሳይንስና ቴክኖሎጂ አሉ። ስለዚህ እነዚህ የእኛን ሀሳብ ገብቷቸው ወደ ስራ ወደ ጥሩ ደረጃ ለማድረስ ተስፋለን ብዬ አስባለሁ። የፌዴራል መንግስት አርቲስቶችን ለፖለቲካ ፍጆታ ለመጠቀም በገንዘብ በመደለ እየተንቀሳቀሰ እንደሚገኝ አርቲስቶች ገለጹ። አርቲስቶቹ ጨቋኙን የደርግ ስርዓት ለመገርሰስ በተደረገው እልህ አስጨራሽ ትግል በዘርፉ የድርሻቸው እንደተወጡ ሁሉ አሁንም ለሙያቸው ታማኝ በመሆን እየሰሩ እንደሚገኙ ተናግረዋል። አሁንም ተወልደ ብርሃን ሰለሞን። አሁን በስልጣን ላይ ያለውን ኃይል የትግራይ ህዝብንና መንግስት ለመከፋፈል የሚያደርገው ጥረት እንደሌለ በበርካቶች ዘንድ እየተገለጸ ይገኛል። በተለይም በትግራይ ክልል ለሚገኙ አርቲስቶችን ለፖለቲካ ፍጆታ ለመጠቀም በብር ለመደለል እየተንቀሳቀሰ እንደሚገኝ በዘርፉ የተሰማሩ ባለሙያዎች ተናግረዋል። ለይታችሁ እንደዚህ አርጋችሁ ፈርማችሁ ነው ምናምን ምናምን የሚባል ነገር አለ። ይሄ ትክክለኛ ጤናማ ያልሆነ አካሄድ ነው። እውነተኛ የሚያግዝ ማህበር ካለ በተናጠል ሰው እየተደወለባቸው ኑ እንደዚህ እናድርግ ምናምን ማለት አልነበረም። ገባ? ምክንያቱ እኛ የሚያስተዳድረን መንግስት አለን። ተባብራችሁ ፊርማችሁ አስቀምጣችሁ ተመዝግባችሁ ኑና እኛ እንረዳችኋለን የሚል መልእክቶች ይመጣሉ ከፌደራል። በፌደራል ደረጃ ግን እሱን የሚሰማውም ሰው ያን ያህል ልብ ሰጥቶም የሚከታተለው ሰው የለም። ከዚህ ከትግራይ ማለት ነው የህዝቦች መከፋፈል የሚያስብ መንግስት ክፍተት ነው የሚፈልገው ፌደራል መንግስት። እኛም እንደ አርቲስት ያው በፌደራል ካለን ወደኛ ምንም የመጣ ነገር ምንም ነገር የለም። በእርግጥ ተሰብስቦ የሆነ ነገር ይሰጣቸዋል ተብሎ ነበር። ምንድነው እሱ? አላማውም አልገባንም። የሆነ ነገር ሲሰራ አላማው ማወቅ አለብህ። ፌደራል መንግስት አርቲስቶችን ለፖለቲካ ፍጆታ ለመጠቀም እያደረገው ባለው እንቅስቃሴ እጅግ እንዳሳዘናቸው የሚናገሩት አስተያየት ሰጪዎቹ አሁንም ቢሆን በተጠናከረ መልኩ ለሙያው ክብር ከመስጠት ውጪ በጥቅም የሚደለል አንድም አርቲስት አለመኖሩ ተናግረዋል። ከመርዳቱ ይልቅ ለፖለቲካ እንትን መጠቀም የሚፈልጉ ሰዎች አሉ ማለት ነው። ይሄ ደግሞ ትግሬ ነው ያለንበት ቦታ ማለት ነው። ይሄ በትግራይ ቦታ ደግሞ ይሄ ነገር አይሰራም። በእርግጠኝነት የምነግርህ ነገር የትግራይ አርቲስት ለሀገሩ፣ ለህዝቡ፣ ለቋንቋው የሚሞት እንጂ ህዝቡም ቋንቋውም ባህሉም በብርም በሌላ እድገትም የሚቀይር አንድም አርቲስት አይገኝም። አንድ ለብር ብሎ ለእንጀራ ብሎ እንትኑ ባህሉ ቋንቋው ትቶ ወደ ሌላ የሚሄድ ሰው የለም እንጂ ጥያቄዎች አሉ፣ የሚመጡ ጥያቄዎች አሉ፣ የሚደወሉ ስልኮች አሉ። በማይሆን ነገር ወደ ሌላ ቦታ ገባለሁ ብዬ አላስብ። ምክንያቱም ፌደራል መንግስት ኢንቫይት ሊያደርገኝ ይችላል። በገንዘብ እኔ አልቀበልም። ምክንያቱም አላማው ምን መሆኑን አውቄ ነው የምንቀሳቀሰው። ጨቋኙንና አምባገነናዊ የደርግ ስርዓትን ለመገርሰስ የአርቲስቶች ሚና ከፍተኛ እንደነበረ የሚናገሩት በዘርፉ የተሰማሩ ባለሙያዎች አሁንም እንደ ድሮ የአያቶቻቸውን አደራ በመውረስ ትግሉን በማቀጣጠል በትግራይ ህዝብ ጫንቃ ላይ የተደቀነውን አህዳዊ ስርዓት ለመገርሰስ አስፈላጊውን ሁሉ ለማድረግ ዝግጁ መሆናቸውንና ዳግም ተአምር እንሰራለን ሲሉ ተናግረዋል። የትግራይ አርቲስት በምንም አይሸወድም። ምንድነው መሸወድ? እዚህ ጋር ምናመጣ? ማንም አይሸወድም። ምክንያቱም ሲጀመር የመጣ ከታችም ከላይም እየወረስ ነው እየተቀበል ነው የመጣ ታሪክ አለ። ያመጣን ታሪክ የሚሸወድ ታሪክ አይደለም። ያመጣን ታሪክ ሲምፕሊ አታለኸው የሆነ ነገር የምትቀይረው ሀሳቡን የምትቀይረው ትውልድ አይደለም። ትውልዱ የትግራይ ህዝብ ነው።
አሁን ስለሌለም ብለን ዝም እንብለበት መንገድ የለም። ብንራብም የትግራይ ህዝብ እኮ ተርቦ ሌላ ተአምር እኮ ሰርቷል። ባለፈው አያቶቻችን የሰሩት ታሪኩ እንኳን ጠግቦ እኮ አይደለም የሰሩት። እኔ እንደ ለጓደኞቹ መከራቸው እኛ ሰርተን እዚህ አገራችን ሰርተን መለወጥ እንችላለን። ሀገራችን ሰርተን ሀገራችን ራሳችን መታደግ እንችላለን። አርቲስቶቹ ይህንን የተናገሩት በትግራይ ክልል ባህልና ቱሪዝም ቢሮ አማካኝነት የኮሮና ቫይረስ ወረርሽኝ በባህልና ኪነ ጥበብ ላይ ያደረሰው ስላለው ተጽዕኖ በሚል ርዕስ በተዘጋጀው መድረክ ላይ ነው። ዜናዎቻችን እንደቀጠሉ ናቸው። የተከበራችሁ ተመልካቾቻችን አብራችሁን ስላላችሁ ከልብ እናመሰግናለን። ጠቅላይ ሚኒስትር አብይ አህመድ በሀገሪቱ ታይቶ የማይታወቅ ሰላምና ዲሞክራሲ አስተጋቡ በሚል የኖቤል ሽልማት ካገኙ በኋላ ለኢትዮጵያና ህዝቦቿ የጥፋትና እልቂት ድግስ እያዘጋጁ እንደሚገኙ ግራቪቲስ ቴሌቪዥን ዘገበ። የኢትዮ ኤርትራ ሰላም እንዳስገኙ ይናገሩ የነበሩት ጠቅላይ ሚኒስትሩ የኢትዮጵያ ህዝብን የቀድሞ ሰላሙን እንዳሳጡትም ተገልጿል። ይርጋ ተክለ ሚካኤል። Ethiopia, a Nobel Peace Laureate, has unleashed war on his people. በኢትዮጵያ የሰላም ኖቤል ተሸላሚው በህዝቦች ላይ ጦርነት አውጇል። በኢትዮጵያ ከተከሰተው የኮሮና በሽታ የበለጠ ህይወት በግጭት ጠፍቷል። የታዋቂ ዘፋኝ ግድያን ተከትሎ 250 ሰዎች ህይወትም ጠፍቷል። ጠቅላይ ሚኒስትር አብይ አህመድ ቃል የገቡትን ሰላም እውን ማድረግ አልቻሉም። በሳቸው አመራር ኢትዮጵያ ዩዋልዮሽ እየሄደች ነው። የነበራት ሰላምና ጸጥታ አጣለች። በሳቸው አመራር ኢትዮጵያ የውከትና ግርግር አውድማውን አለች። Prime Minister Abiy Ahmed has failed to deliver the peace he promised. Under him, Ethiopia has returned to chaos and violence. የኢትዮጵያ የፖለቲካ ተቀናቃኞች የታሰሩበት፣ ወታደራዊ መሪዎች የሚገደሉበትና የወታደራዊ ኃይሉ የሚዳከምበት፣ የሰብአዊ መብት ጥሰት በገፍ የሚካሄድበት ሁኔታ በጠቅላይ ሚኒስትር አብይ አህመድ ዘመን ተበራክቷል። እንግዲህ ፍትህን የረገጡ መሪ ናቸው የኖቤል ሽልማት የወሰዱት። የግራቪቲ ጋዜጠኛው ሐጫሉ ሁንዴሳ የኦሮሞ ወጣቶች መንፈስ ያነቃቃ ድንቅ ዘፋኝ እንደነበር ይገልጻል። የኦሮሞ ብሔር በኢትዮጵያ ትልቁ ቁጥር ያለው ነገር ግን የተገለለ ብሔር እንደሆነ ይገልጻል። ሐጫሉ ሁንዴሳ የኦሮሞ ህዝብ መገለልን የሚፈጸምበትን አድሎ በመቃወም የህዝቡ ድምጽ በመሆን እንደሰራም በዘገባው ተጠቅሷል። Observers say the crackdown was not just about ethnic clashes. It was political cleansing, the wiping out of the opposition. The Prime Minister even appeared in military fatigues. ሰኔ 22 ሐጫሉ ሁንዴሳ በአዲስ አበባ ተገደለ። ይህንን ተከትሎም ከፍተኛ ግጭት ተከሰተ። በዚህም 250 ሲቪሎች በፖለቲካ አመለካከታቸው በመንግስት ጸጥታ ኃይሎች እንደተገደሉም ዘገባው ያመለክታል። መንግስት ኢንተርኔት በማቋረጥ የህዝቡን መብት እንደረገጠ የዘገበው ግራቪቲ ቴሌቪዥን ጠቅላይ ሚኒስትር አብይ አህመድ በወታደራዊ ልብስ የሰጡት መግለጫም አስገርሞታል። በአንድ ወቅት የሰላም ተስፋ ተደርገው የተወሰዱት ጠቅላይ ሚኒስትር አብይ አህመድ አገሪቱን ወደ ኋላ የሚመልሱ የግጭትና እልቂት ተምሳሌት ሆነዋል። ወደ ስልጣን እንደመጡ የሰላምና የዴሞክራሲ መና እንደሚያወርዱ ቃል የገቡት ጠቅላይ ሚኒስትር አብይ አህመድ አገሪቱን ወደ ከፋ ሁኔታ እየከተቷት መሆናቸውም ተገልጿል። በጀርመን በርሊን የሚገኙ የኦሮሞ ተወላጆች እኩልነት፣ ፍትህና ነጻነት በጠየቀው የኦሮሞ ህዝብ ላይ ስቃይ፣ ግድያና ጭፍጨፋ እየፈጸሙ የሚገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ በዘር ማጥፋት ወንጀል በዓለም አቀፍ ፍርድ ቤት እንዲጠየቁ ጥሪ ያቀረቡ። የኦኤምኤንን ዘገባ ሙሉ ብርሃን ግዳ ያቀርበዋል። ተወዳጁና በኦሮሞ ህዝብ ዘንድ የነጻነት ታጋይ ተብሎ የሚገለጸው አርቲስት ሐጫሉ ሁንዴሳ በአዲስ አበባ መገደሉን ተከትሎ በሀገሪቱ በተለያዩ አካባቢዎች በተለይም በኦሮሚያ ክልል በኦሮሞ ህዝብ ዘንድ ከፍተኛ ተቃውሞ ተነስቷል። በዚህም የተነሳ መንግስት ተቃውሞውን ለማርገብ በሚል ሀዘናቸውን በሚገልጹ፣ ፍትህን በሚጠይቁ ንጹሐን ዜጎች ላይ በወሰደው እርምጃም በርካቶች መገደላቸውን በተለያዩ ዓለም መገናኛ ብዙሀን መነጋገሪያ ሆኗል። ሌላ ኢትዮጵያውያን በተለይም ደግሞ የኦሮሞ ህዝብ በመንግስት ላይ ቁጣውን እንዲያሰማ ያደረገው ለኦሮሞ ህዝብ ነጻ
ነጻነትና ለውጥ ሲታገሉ ነበሩ እና አቶ ጃዋር መሐመድ ኦቦ በቀለ ገርባና ሌሎች የኦሮሞ ፖለቲከኞችና አክቲቪስቶች መታሰራቸውን ተከትሎ ነው። በርካቶች የነዚህን ፖለቲከኞችና አክቲቪስቶች መታሰር መንግስት አምባገነናዊ ባህሪውንና በዜጎች ላይ እየፈጸማቸው ያሉትን ከፍተኛ የሰብአዊ መብት ጥሰቶች እንዳይጋለጡበት ነው በማለት ሲደመጡ ተስተውሏል። ፍትህ በግፍ ለተገደለው ሀጫሉ ሁንዴሳ፣ ፍትህ ካለ ምክንያት የታሰሩትን የኦሮሞ ፖለቲከኞችና አክቲቪስቶች፣ አብይ አህመድ ከስልጣን ይውረድ፣ በአጠቃላይ ፍትህ ለኦሮሞ ህዝብ በሚል በሀገር ውስጥ የጀመረውን ተቃውሞ ቀጥሎ በተለያዩ የዓለማችን ሀገራት በካናዳ፣ አሜሪካ፣ እንግሊዝ፣ ኖርዌይና ሌሎች ከተሞች በሚገኙ ኢትዮጵያውያን በተለይም ደግሞ የኦሮሞ ተወላጆች የተለያዩ የተቃውሞ ሰልፎች ሲካሄዱ ቆይተዋል። በአውሮፓዊቱ ሀገር ጀርመን በርሊን ከተማ የሚገኙ የኦሮሞ ተወላጆችም ተቃውሞ ሰልፉን ተቀላቅለዋል። ፍትህ ለሀጫሉ፣ ፍትህ ለታሰሩ የኦሮሞ ፖለቲከኞችና አክቲቪስቶች፣ እንዲሁም ፍትህ ለኦሮሞ ህዝብ፣ በኦሮሞ ህዝብ ላይ እየደረሰ ያለውን ግፍና በደል እንዲቆም፣ እንዲሁም አምባገነኑን አብይ አህመድ ከስልጣን ይውረድ የሚሉ መፈክሮች በተቃውሞ ሰልፉ ተሰምተዋል። ለህዝባቸው፣ ለሰው ልጆች በህይወት የመኖሩ መብት መከበር ድምፃቸውን ያሰሙት እነዚህ የኦሮሞ ተወላጆች እኩልነት፣ ፍትህና ነጻነት በጠየቀው የኦሮሞ ህዝብ ላይ ጭፍጨፋ እየፈጸሙ የሚገኙት ጠቅላይ ሚኒስትር አብይ አህመድ በዘር ማጥፋት ወንጀል በዓለም አቀፍ ፍርድ ቤት እንዲጠየቁም ለዓለም አቀፍ ማህበረሰብ ተማጽነዋል። በአሜሪካ ተወካዮች ምክር ቤት የውጭ ጉዳይ ኮሚቴ ጉዳዮች ንዑስ ኮሚቴ ሊቀመንበር የሆኑት የካሊፎርኒያዋ እንደራሴ ኬረን ባስ በድምፃዊ ሀጫሉ ሁንዴሳ ላይ በተፈጸመው ግድያና ግድያውን ተከትሎ የተቀሰቀሰውን ሁከት በተመለከተ መግለጫ ሰጥተዋል። በመግለጫው ለአርቲስት ሀጫሉ ሁንዴሳ ቤተሰብና ግድያውን ተከትሎ በተፈጠሩ ሁከቶች ሰለባ ለሆኑት ህዝቦች ሀዘናቸውን ገልጸዋል። ኬረን ባስ አያይዘውም የሁሉም ኢትዮጵያውያን ድምፅ ሊሰማ እንደሚገባና ህዝቡ በሰላማዊ መንገድ የመሰብሰብ መብቱ መከበር እንዳለበትም ገልጸዋል። በአሁኑ ወቅት በሀገሪቱ እጅግ ውጥረት እንደነገሰና ዜጎች ትልቅ ቁጣ ላይ እንደሚገኙ የተናገሩት ኬረን ባስ መንግስት ሁሉንም ኢትዮጵያውያን ያማከለ ፍትሐዊ መፍትሄ አቅርቦ መምራት እንደሚገባውም ተናግረዋል። የኢትዮጵያ መንግስት የዘጋውን የኢንተርኔት አገልግሎትና ሌሎች የመገናኛ ብዙሃን አገልግሎቶችን በአስቸኳይ እንዲከፍትም የኮንግረስ አባሏ አሳስበዋል ሲል የዘገበው ቪኦኤ ነው። በመጨረሻም ብርጋዴር ጀነራል ካሳዬ ጨመዳ በኦሮሞ ወጣትና በትግራይ ህዝብ ላይ የነጻ እርምጃና ጦርነት አወጁ። ጀነራሉ ትላንትና ከዋልታ ቴሌቪዥን ጋር በነበራቸው ቆይታ በወጣቱ ላይ መንግስት የግድያ ዘመቻ እንዲያካሄድ ነው ጀነራሉ ምክረ ሀሳባቸውን የለገሱት። ማሾ ንጉሰ ተጨማሪ አለት። ምርኮኛው ብርጋዴር ጀነራል ካሳዬ ጨመዳ የደርግ ዘመን የነጻ እርምጃ የናደው የውቃው ዘመቻዎች፣ ፉከራዎችና ወኔዎች በዛሬ ማለዳ በዋልታ ቴሌቪዥን ለኢትዮጵያ ህዝብ በድጋሚ ሲያቅራሩ አርፍደዋል። ከተግባርም ከእድሜም የማይማሩት ብርጋዴር ጀነራል ካሳዬ ጨመዳ እሳቸው አብልጠው የሚፈሩትን ሞት ለአሁኑ ወጣት እንዲህ ሲሉ ደግሰዋል። ዱላ ይዞ ትጥቅ ይዞ በመንደሩ እንትን የሚለውን የኢትዮጵያ መከላከያ ሰራዊትና
የጸጥታ አስከባሪዎች አስቀምጥ እምቢ ካለ በጥይት ማለት ነው። በቃ ጊዜው ጊዜ አይዋጅ ነው። ከኢትዮጵያ ወዲህ ምንም ነገር የለም። ዳግም ቀይ ሽብር ለኢትዮጵያ ወጣት የሚመኙት እኚህ ሰው ጤንነታቸው ቢያነጋግርም በወጉ ሊገኙበት ይገባቸው የነበረውን የማስታረቅና ይቅር የማባባል መድረክ ሊሆን ሲገባው የእሳቸው ስንቅ ግን ግደለው ስቀለው ሆኗል። እነዚህ ሰዎች በህግ ሁሉ ነገር ተጣርተው ጊዜ መፍጀት የለበት ባጭር ጊዜ ውስጥ እንደገደሏት ንብረቷን እንዳወደሙት ባወደሙት በገደሉበት ቦታ ላይ በህግ ሞት እንዲፈረድባቸው። አዛውንቱ በትግራይ የመልካ ምድር አቀማመጥ እንዳለቃቸው ኮነሬል መንግስቱ ኃይለ ማርያም የጉራ ዲስኩራቸውን በማንጸባረቅ በትግራይ ህዝብ ላይ ምዝተዋል። ዋናው ባብ ባለፈው ወገቡ ነው ተመቶ ሸሽቶ እዛ ድንጋይ ስር መቀለ ሄዶ የገባው እሱ ላይ መንግስት እኔ አሁን ዝርዝሩን እንዳናገርም ይቻላል ደምበኛ ቅር ተደርጎ መመታት አለበት። ምርኮኛው ብርጋዴር ጀነራሉ ለኢትዮጵያ አክቲቪስቶች ግብረ ገብነት በጎደላቸው ቃላት ከገለጹ በኋላ ስሜት በተሞላው ንግግራቸው የሞት ትእዛዝ ሲያስተላልፉ ተደምጠዋል። አንዳንድ ደግሞ ይሄ አክቲቪስት ነኝ የሚል የአረብ ዲቃላ ሁሉ ገንዘብ ከዛ እየተቀባበለ እንትን የሚል ይሄንን ፍርዱን ቶሎ እንትን አድርጎ እንትን ማለት ነው። ለወጣቱ ደግሞ ትልቁ ትምህርት ይሄ ነው። ተሸናፊዎች ሁሌም በመጨረሻ ሰዓታቸው እልቂትና ውድመት መደገስ ነገር ግን ከጦርነት ራሳቸውን ማሸሽ እንደሚመርጡ ያሁኖቹ የጦር ነጋሪት ወሳሚዎች የነፍስ አባት በጭንቅ ሰዓታቸው እንዲህ ሲሉ ገልጸውት ነበር። የትግራይ ወንበዴዎችና የኤርትራ ወንበዴዎች ባቋቋሙ ባካሄዱት ያለፈው ጉባኤያቸው አጥፍቶ መጥፋት ነው ብለዋል። ይጥፉ ወይስ እንጥፋ ነው ጥያቄው። ለቀኑ 7 ሰዓት ያዝናቸው ዜናዎቻችን እነዚህን ይመስሉ ነበር። መርጣችሁን አብራችሁን ስለነበራችሁ ከልብ እናመሰግናለን። ከቀሬ ድምጽ ዋና ቴሌቪዥን ፕሮግራሞች ጋር መልካም ቀን ይሁንላችሁ።